ሰላም ጤና ይስጥልን ከሀገር ቴሌቪዥን ለተወይ ዜናዎችን ይዘን ቀርበናል ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አድርጋለሁ አብራችሁን ቆዩ ከካቲት ከገባ በ10 ቀናት ውስጥ 57 ሰዎች በኮቪድ ህይወታቸው አለፈ። በኢትዮጵያ የካቲት ወር ከገባ አንስቶ ባሉት 10 ቀናት ውስጥ 53097 ሰዎች የኮቪድ-19 የላብራቶሪ ምርመራ አድርጓል። ከዚህ ውስጥ 1298 ሰዎች በቫይረሱ ሲያዙ የ57 ሰዎች ህይወት አልፏል። በሮሽኙ ሳበያ መያዛቸውና መሞታቸው የሚገለጹ ሰዎች ቁጥር ያሽቆለቆለ ቢመጣም ቫይረሱ ግን አሁንም ስጋት እንደሆነ ቀጥሏል ይላል የጤና ሚኒስቴር መረጃ። በሮሽኙን ለመክታትም ክትባት የተሰጠ ሲሆን እስካሁን 1 10946680 ሰዎች ተከትበዋል በሀገር አቀፍ ደረጃ ከየካቲት 7 ቀን 2014 ጀምሮ ሁለተኛ ዙር የኮቪድ-19 መከላከያ ክትባት ዘመቻም እየተካሄደ ይገኛል ጤና ሚኒስቴር የኮቪድ-19 መከላከያ ክትባቱን መውሰድ በበሽታው የሚደርሰውን ከባድ መምና ሞት መከላከል እንደሚቻል በመግለጽ ክትባቱን 12 ዓመትና ከዛ በላይ የሆኑ ሰዎች እንዲወስዱት ጥሪ አቅርቧል የመከላከያ ክትባቱን በጤና ተቋማትና ጊዜያዊ የክትባት መስጫ ማዕከል ውስጥ በነፃም እየተሰጠ ይገኛል ድሬዳዋ ከተማ በርካታ ቅርሶች በግለሰብ እጅ መሆናቸው ችግር ሆኗል ተባለ የድሬዳዋ ከተማ ባህልና ቱሪዝም ጽፈት ቤት ኃላፊ አቶ ሚካኤል እንዳለ እንደገለጹት በድሬዳዋ ከተማ አስተዳደር በርካታ ቅርሶች በግለሰቦች እጅ ስር መገኘታቸው ብሎም በግልነት የተመዘገቡ መሆናቸው ይዞታቸውን እንዲለቁ ሆኗል ብሏል በተለያዩ ግለሰቦች እጅ ላይ የሚገኙ ቅርሶችን ወደ ሙዚየም ለማስገባት ያሉትን ችግሮች ለመቅረፍ የተለያዩ ስራዎች እየተሰሩ መሆናቸውን አንስተዋል ባለፉት ስድስት ወራት የድሬዳዋን ከተማ ከጎበኙ ከ47 በላይ የውጭና የሀገር ውስጥ ጎብኚዎች ከ 9 90 ሚሊዮን ብር በላይ ገቢ ተገኝቷል ሬዶዋ የቱሪዝም መዳረሻ ስትሆን በዋናነት ምድር ባቡር ተጠቃሽ ነው ከሬዶዋ እስከ ደወሌ ለቱሪስቶች ክፍት አድርጎ በተመጣጣኝ ዋጋ ጥቅም ላይ እንዲውን ለማድረግም ስራዎች መጀመራቸውን ሰምተናል በተጨማሪም ጥናትና ምርምር እየተደረገበት ባለው የህርላ ቅርስ ላይ በቦታው ሳንቲሞች የተለያዩ ቅርሳ ቅርሶችም እየተገኙ ይገኛሉ በብረት ጥቆማ ጥቆማና በቁፋሮ አሁንም የተለያዩ ቅርሶች እየተገኙ ሲሆን አካባቢው እንዲጠበቅ የማድረግ ስራም እንደዚሁም በቀጣዮቹ 15 ቀናት ውስጥ በአካባቢው ሙዚየም እንደሚከፈትም ገልጸዋል። የአዲስ አበባ ከተማ አስተዳደር በባሌ ዞኖች በድርቅ ለተጎዱ ዜጎች 78 ሚሊዮን ብር ድጋፍ አደረገ ኳለ ድጋፉ ለባሌና ለምስራቅ ባሌ ዞኖች የተደረገ ሲሆን ከ78 ሚሊዮን ብር በተጨማሪም የአይነት ድጋፍ ያካተተ ነው ከንቲባ ነጭ አበቤን ጨምሮ የአዲስ አበባና የኦሮሚያ ክልላዊ መንግስት ታፈጉበዮች ዛሬ በባሌ ዞን በሮቤ ከተማ በመገኘት በድርቅ ለተጎዱ ወገኖች የገንዘብና የአይነት ድጋፍን ማስረከባቸውን ከባሌ ዞን ያገኘ ያገኘነው መረጃ ያመለክታል የከተማዋ ከንቲባ ነጭ አበቤ በባሌ ዞን በድርቅ ምክንያት ጉዳት ለደረሰ የደረሰባቸው ወገኖች ድጋፍ ለማድረግ ዛሬ ማለዳውን ሮቤ ገብተዋል ሰማኔ 8ኛውን የየካቲት 12 የስማታት ቀን ምክንያት በማድረግ በሀገር ፍቅር ቴያትር ቤት የፓናል ውይይት ተካሄደ። ውይይቱን ያዘጋጀው የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሮት ካሳው ንግግር አድርገዋል ኢትዮጵያውያን ከመጓተት ወተን ታሪካችንን ከፍለና አድርግ ይገባልን ብለዋል በመድረኩ የመነሻ ጽሁፍ ያቀረቡት ረዳት ፕሮፌሰር አበባው አያሌው ጣሊያን በኢትዮጵያ ያደረገውን ጭፍጨፋ አብራርቷል ኢትዮጵያ በታሪኳ የጣሊያንን ያህል የፈተናት ኃይል የለም ያሉት ረዳት ፕሮፌሰሩ የ929 የየካቲት 12 ጭፍጨፋ ያመጣው የኢትዮጵያውያን አልሸነፍ ባይነት ነው ብለዋል የውይይቱ ተሳታፊዎችም የተለያዩ ሀሳቦችን ሱዳን ኢትዮጵያ በታሪኳ የአሸናፊነት የጀግንነት እንባ እንጂ የውርደት እንባ አንብታት አታውቅም አሁን ግን የውርደት እንባ እያነባች ነው ሲሉም ተናግረዋል የካሲት 12 ጀምሮ ሌሎች ታሪኮችን ለልጆቻችን ልናስተምር ይገባል ይህንን ባለማድረጋችን ነው ይህ ሁሉ መስቀልቅል የተፈጠረው በማለት ሀሳባቸውን ሰንዝረዋል የዓለም አቀፍ ቀይ መስቀል ኮሚቴ በጦርነትና በደርቅ ለተጎዱ ዜጎች ድጋፍ ማድረጉን ገለጸ የዓለም አቀፍ ቀይ መስቀል ኮሚቴ ቡድን ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በአፋር ክልል ከብርሃሌ ከአባላ ከኢርበቲና መጋሌ ተፈናቅለው በአፍዴራ አካባቢ ለተጠለሉ እንደዚሁም ከኢርበቲ ተፈናቅለው ጉዲኩማ አካባቢ ለተጠለሉ ከ12000 በላይ ሰዎች የቤት ውስጥ መገልገያ ቁሳቁስና መጠለያ ድጋፍ ማድረጉን አሳውቋል በሌላ በኩል በትግራይ ክልል የሚገኙ የዓለም አቀፍ ቀይ መስቀል ኮሚቴ ቡድን ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በትግራይ ክልል ከተለያዩ አካባቢዎች ተፈናቅለው በመቀሌ ከተማ ለተጠለሉ ከ900 በላይ ሰዎች የቤት መገለጊያ መገልገያ ቁሳቁስና መጠለያ ድጋፍ አበርክቷል እነዚህንና ሌሎች ሰብዊ እርዳታ የሚደረጉባቸው አምፑላሶች ግን እየተወሰዱበት እንደሆነ የኢትዮጵያ ቀይ መስቀል ማህበር መግለጹ አይዘነጋም በተያዙ ሳምንት ከቂል ለሞለጋ ለሰብዊ አገልግሎት ሲንቀሳቀሱ የነበሩ ሁለት አምፑላንሶች በውል በማናቃቸው ሁኔታና በገዳጅ ተወስደውብናል ሲል ከሷል ከመንግስትም ከሚ ከሚመለከታቸው አካላት ግን ምንም አይነት ምላሽ እስካሁን አለመሰጠቱን ሰምተናል በጦርነቱ ተዘርፈው ለውጭ ገበያ የቀረቡ ቅርሶች ጨምሯል ተባለ የተቀሰቀሰውን ጦርነት ተከትሎ ሃይማኖታዊና ጥንታዊ የኢትዮጵያ ቅርሶች እየተመዘበሩ ለዓለም አቀፍ ገበያ በአነስተኛ ዋጋ ለሽያጭ መቅረባቸው ተሰምቷል። የጀርመን ድምጽ ያነጋግራቸው የዲያስፖራ ሙዚየም መስራችና ዋና ስራ አስኪያጅ አቶ አለባቸው ደሳለኝ በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ ትግራይን ጨምሮ በወሎና ሰሜን ጎንደር የሚገኙ የሃይማኖት ተቋማት ልዩ ልዩ ቅርሶች የሚገኙባቸው ሙዚየሞች መዘረፋቸው አብያተ ክርስቲያናትና ገዳማት እንደዚሁም መስጊዶች መወደማቸውን ገልጸዋል። ሰሞኑን የብሪታንያው ዘ የተባለው ጋዜጣና የብሪታንያ ብዙሃን መገናኛዎች እንደዘገቡት ደግሞ ኢቤይ በተባለው የሽያጭ ድረገጽ ላይ ለሽያጭ ከቀረቡት ጥንታዊ ቁሳቁሶች መካከል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጥንታዊ ቅርሶች ከሆኑት መካከል በገዝ ቋንቋ የተጻፉ አነስተኛ መጠን ያላቸው የብራና መጽሐፍት ልዩ ልዩ ይዘትና ቅርስ ያላቸው መስቀሎች ይገኙበታል አቶ አለባቸው ደሳለኝ እንደተናገሩት የተዘረፉ የኢትዮጵያ ጥንታዊ ቅርሶች ብዛት ባለፉት ስድስት ወራት እየጨመረ መሄዱን በሚደርሳቸው ጥቆማዎችና ዘ ኢንዲፔንደንት የተባለው ጋዜጣም ማረጋገጡን ጠቅሰው በኢቤይ የበየነ መረብ ገበያ ለሽያጭ የቀረቡት የኢትዮጵያ ታሪክ ቅርሶች በአስቸኳይ ከገበያ ላይ እንዲነሱ ለድርጅቱ ማሳሰብ ያልከናል ሲሉም ተናግረዋል አቶ አለባቸው እነዚህ ለሽያጭ የቀረቡት ቅርሶች በጦርነት ወቅት ከሀገሪቱ ጥንቶች ቤተክርስቲያናትና ቅዳማት የተዘረፉ ሊሆኑ ይችላሉ ስንል ስጋትና ጥርጣሪያችንን ጠቅሰን ለኢቤይ ጥቆማ ሰተናል ብለዋል ኢቤይ የተሰኘው ድረገጽ የሸቀጦች ገበያ መድረክ በብሪታንያና በዓለም አቀፍ ህግ ከሙዚየምና ከሃይማኖት ተቋማት የተዘረፉ ቅርሶችን እንዳይሸጥ የተከለከለ በመሆኑ ዘራፊዎችን የተባበር አሁንም ማሳሰባችንን አጠናክረን እንቀጥላለን ብለዋል ሰሞኑን ኢቤ በተባለው የቁሳቁስ መሸጫ ድረገጽ ላይ ለሽያጭ የቀረቡ ቀርሶዎች የኢትዮጵያ ስለመሆናቸው ምንም ጥርጣሪ ያለመኖሩን የኢትዮጵያ የቱሪዝም ሚኒስቴር ገልጿል በሞቃዲሾ ጋዜጠኞች ላይ ግፍ የፈጸሙ የፖሊስ አባላት በቁጥጥር ስር ውለዋል የሶማሊያ ዋና መዲና ሞቃዲሾ በአልሸባብ የተፈጸመውን ጥቃት ለምን ተዘግባላችሁ በሚል ጋዜጠኞች ላይ በደል የፈጸሙ ፖሊሶች ናቸው በቁጥጥር ስር ይዋሉት የሶማሊያ የሀገር ውስጥ ደህንነት ሚኒስተር አብዱላሂ ኑር የታጠቁ ኃይሎች ለድርጊታቸው ተጠያቂ ይሆናሉ ብለዋል የሶማሊያ መንግስት ብሔራዊ የቴሌቪዥን ጣቢያ ጋዜጠኞች እጅና ናግራቸው ታስሮ አይናቸው ተሸፍኖ መሬት ላይ ተኝተው የሚያሳይ ፎቶ በትዊተር ገጹ ላይ አጋርቷል የፖሊስ መኮንኖቹ በሶማሊያ የግል የቴሌቪዥን ጣቢያዎች ላይ በሚሰሩ ጋዜጠኞች ላይ ያነጣጠረ ድርጊት የፈጽሙ ሲሆን ባሳለፍነው ማክሰኞ በአንድ የፖሊስ ጣቢያ ላይ አልሸባብ የፈጸመውን ጥቃት ለመዘገብ በሄዱበት የግፍ ተግባር ተፈጽሞባቸዋል የአልሸባብ ተጠቂዎች ባሳለፍነው ማክሰኞ የአጥፍቶ ጥፊ ጥቃት ከፈጸመው በኋላ በሞቃዲሾ የሚገኝ የፖሊስ ጣቢያን መውረራቸው አይዘነጋም በሶማሊያ ያሉ የመገናኛ ብዙሀን ሰራተኞች ከበርካታ አቅጣጫዎች ማስፈራራት እስራትና ጥቃት በተደጋጋሚ እየደረሰባቸው እንደሆነም ቢቢሲ ጽፏል በተያዙ ሳምንት በሶማሊያ ጋዜጠኞችን ገድሏል ከተባሉት ሁለቱ የሞት ፈርድ መበኑንና ሌሎች ሁለት በግድያው ተሳትፏል የተባሉ ግለሰቦች ደግሞ የ25 ስርዓትና የ15 ዓመት ስርዓት መፈረዱን መዘገባችን ይታወሳል። በሞዛምቢክ በቀድሞ ፕሬዝዳንት አርማንዶ ጉብዛ ጊዜ የ2 ቢሊዮን ዶላር ሚስጥራዊ ብድር ተፈጽሟል ተባለ ብድሩ የተፈጸመው ከሀገሪቱ ፓርላማና ህጋዊ ሪፖርቶች ውጭ ነው ተብሏል የ79 ዓመቱና ሞዛምቢክን ከ2005 እስከ 2015 የመሩት ጉብዛ እንደ ኤሮውያኑ የዘመን ቀመር በ2013 ና 2014 ሶስት የመንግስት ድርጅቶችን ለመደገፍ በሚል የተደረገው ድብቅ የብድር ቅሌት ላይ ምስክርነታቸውን ሰጥተዋል ለፍርድ ቤት እንደተናገሩት በብድሩ ላይ አልተሳተፍኩም ምክንያቱ ደግሞ ተልኮውን ሙሉ ለሙሉ የመሩት ፊሊፒኒዎስ ለ ነበሩ ነው ብለዋል በጊዜው የደህንነት ሚኒስተር ነበሩ ከጎብዛ በኋላም ወደ ስልጣን መጥቷል ከሞዛምቢክ ነጻነት በኋላ ፍርድ ቤት ቀርበው በማስረዳት የመጀመሪያው የሆኑት የቀድሞ ፕሬዝዳንቱ ከተልኮ መሪዎች ጋር ሰርች አለው ፕሮፖዛል አቅርበዋል የተከናወነውም በመተማመን ነው ብለዋል ኢንዲከስ የማተም እና ማም የተሰኙ ድርጅቶች ከክሬዲት ስዊስ እና የሩሲያ በዳሪ ቪቲቪን ጨምሮ ለባህር ላይ ክትትል ለአሳ ማጥመድ ና ለመርከብ ፕሮጀክቶች በሚል የሁለት ቢሊዮን ዶላር ብድር ወስዷል ብድሮቹ የተከናወኑት በሞዛምቢክ ነጻነት ግንባር ፍረሊሞ ከፓ ፓርላማና ፍርድ ቤት እውቀና ነው እጪ ነው ኋላም በቀርሞ ፕሬዚዳንቱ ጉብዛ ተመርቷል ተብሏል የአሜሪካ ባለስልጣናት ኒውሲን ክፍያዎቹን ተቀብለዋል በሚል ቅሌትም ከሷቸዋል ናይጄሪያ የ ሁለት ዓመት ዕድሜ የተቸራቸው ወይዘሮ ናኒየ ኢዚያንቼ በ2023 ፕሬዝዳንት መሆን ሻሎ ብለዋል ለብዙዎች ማማ አፍሪካ በመባል የሚታወቁት ኢዚያንቼ ድምፅ ለናይጄሪያ ታላቅ ዜጎች የተሰኘውን ቡድን መስራችና መሪ ናቸው በአንድ የቴሌቪዥን ፕሮግራማቸው ታዲያ የሀገሬ ወጣት ፕሬዝዳንት የመሆን ወኔ ከሌለው እኔ ለመሆን ዝግጁ ነኝ ሲሉ የናይጄሪያን ወጣት ሸንቆጥ አድርገዋል በ2018 በጸደቀው የሀገሪቱ ህግ ለፕሬዝዳንትነት ለመወዳደር የነበረውን የዕድሜ ጣሪያ ከ40 ወደ 35 ዝቅ አድርጉት የሀገሪቱ ፕሬዝዳንት ሞሐመድ ቡሃሪ ከተፈቀደላቸው ሁለት የስልጣን ዘመን በመጨረሻ ላይ ይገኛሉ ስለዚህም በቀጣይ ተወዳዳሪ እንደማይሆኑ ነው የሚጠበቀው በናይጄሪያ የ102 ዓመት እድሜ የተቸራቸው ወይዘሮ ናንዬ ኢዚያንቼም በ2023 በቀጣይ የናይጄሪያ ፕሬዝዳንት ለመሆን ይወዳደራሉ ሲል ሳራ ሪፖርተር የተሰኘ የናይጄሪያ ጉዳዮች ጋዜጣ አስነብቧል ከሀገሬ ቴሌቪዥን ለሰዓቱ ያዝናችሁን መረጃዎቻችንን በዚሁ አጠናቅናል እስከ ዜናዎቻችን ፍጻሜ አብራችሁን ስለነበራችሁ እናመሰግናለን ከቀሪ የሀገሬ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ ተመኘን በእኛ በኩል ሰላም